ሰላም ሰላም ውድ የራምና ዩቲዩብ ተከታታዮች እንዴት ናችሁ? ዛሬም እንደተለመደው አሪፍ ቪዲዮ ይዤላችሁ መጥቻለሁ። ለሚመጡት ሁለት ሳምንታት ለመጪው 2013 አዲስ አመትን በማስመልከት የስጦታ ፕሮግራም አዘጋጅቻለሁ። ከእናንተ የሚጠበቀው ስምና 2013 ብላችሁ ኮሜንት ማድረግ ነው። እድለኛ የሆነ ሰው ከዚህ ውስጥ እጣ ነው የማወጣው። መልካም እድል ይሁንላችሁ። መልካም አዲስ አመት ይሁንላችሁ። ሰዎች ግቢያቸውን ወይንም ደግሞ አካባቢያቸውን ለማስዋብ ችግኝ ሲተክሉ እንመለከታለን። በእርግጥ እነዚህ ችግኞች መተከላቸው ለእይታ ማራኪነት ብቻ ሳይሆን ከተፈጥሮ ጋር በቀላሉ ለመገናኘት ዘና የማለት ስሜትንም ለማግኘት ይረዱናል። ነገሩን ሰፋ አድርገን ስናስበው ደግሞ ለአካባቢያችንም የሚሰጡት ብዙ ጠቀሜታዎች አሉ። ለምሳሌ የአፈር መሸርሸር፣ ከተለያዩ ተሽከርካሪዎችና ፋብሪካዎች የሚወጡ የአካባቢ አየር ንብረትን የሚበክሉ አየሮችን ጋዞችን በመሳብ እኛ ንጹህ አየር እንድናገኝ ይረዱናል። ከዚህስ ሌላ ዛፍ ምን ጥቅም አለው? ከሙሉ ፕሮግራማችን የምታገኙት ይሆናል። በጣም ተወድታላችሁ። አሪፍ ፕሮግራም ነው። መልካም ቆይታ ይሁንላችሁ። የልጅነት ህልሜ አረንጓዴ ልማትን ከሚደግፉት ውስጥ የመጀመሪያውን ስፍራ የሚይዙት አካላቶች ውስጥ እኔ ትልቅ ህልም ነበረኝ። በልጅነት የማስበው ግሪን የሆኑ ቦታዎችን መስራት ማለት አንዳንድ የአውሮፓ ሀገሮችን በቲቪ ሳይ በጣም ያዝናናኛል፣ በጣም ደስ ይለኛል። እና እኛ ሀገርም እንደዚህ ቢሆን፣ እኛ ሀገር ላይ የተለያዩ ቆሻሻ ቦታዎች አሉ። እነዛን አጽድተን ለህብረተሰቡ ምቹ የሆነ በምናልፍበት ቦታ ሁሉ አረንጓዴ ቢሆን፣ መቀመጫ ቢኖር፣ ቢዝናና ሰው ቁጭ ብሎ መጽሐፍ ቢያነብ፣ ጋዜጦችን የሚያነብበት ቦታ ቢኖር፣ መጽሔቶችን እንደዚህ አይነት ቦታ ቢኖር ብዬ እመኝ ነበር። እና ከጓደኞቻችን ጋር ወክ በመናረክ ሰዓት የተለያዩ ቆሻሻ ቦታዎችን ስናይ እነዚህን አጽድተን ግሪን ብናረጋቸው፣ ዛፍ ብንተክላቸው፣ መንግስት በነጻ ቢሰጠን እንሰራዋለን እንላለን። ገብቷል? ያው በበጎ ፍቃድ ማለት ነው። እና የልጅነት ህልሜን እየኖርኩ ነው ያለሁት። አሁን ስሜ በለጠ ሸቴ ይባላል። የማህበራችን ስም በለጠና ጓደኞቹ ህብረ ሽርክና ማህበር የችግኝ ማፍላት ስራ ነው የምንሰራው። ችግኝ ማፍላት ስራ ሲባል ያው ችግኞችን ማፍላት ብቻ ሳይሆን አረንጓዴ ቦታዎችን የመስራት ሳር የመስራት እንደዚህ እንደምታዩ የተቀመጠንበትን የሚመስል ዛፎችን የመትከል ችግኝ ስራ ብቻ አይደለም የምንሰራው። እኛ አካባቢ የማጽዳት ስራ ለህብረተሰቡ ጥሩ የሚሆን ላይን ሊታይ የሚችል ማራኪ የሆነ ነገሮችን በመስራት ነው ማህበራችን ስራ የተሰማረው። ማለት የችግኝ ስራ ቢዝነሱ ቆንጆ ነው ማለት አሁን መንግስት ያመጣው አረንጓዴ ልማት ብሎ ከሁለት አመት ጀምሮ ማለት ከአምና ጀምሮ የነበረው እንቅስቃሴ በጣም ደስ ይላል። ዛፎች እንግዲህ ዘርፈ ብዙ ጥቅም ነው ያላቸው። ማለት የተለያዩ ዛፍ ዝርያዎች አሉ እኛ ሀገር፣ አገር በቀል ዛፎች። እነዛ ዛፎች የተለያዩ ጥቅም ይሰጣሉ። የአየር ንብረቱን ከመቆጣጠር አንጻር ፀሐይ በረሃማነት እንዳይስፋፋ፣ የተለያዩ አበባ ያላቸው ለተለያዩ ጥቅም የሚውሉ ለመድኃኒት የሚውሉ ዛፎች አሉ። በተለይ አሁን የከተማ ግብርና ላይ ትልቅ አስተዋጽኦ አላቸው። ማር ለማምረት የተለያዩ አበባ ያላቸው ዛፎች ቢተከሉ ቆንጆ የሆነ ጥቅም እንዳላቸው እገነዘባለሁ። በግ ስለ ማር ብዙ እውቀት የለኝም። ስለ ማር አውቃለሁ የተወሰነ ነገር። ማር ሶስት አይነት ይመስለኛል እንደማስበው። ሶስት አይነት ማር አውቃለሁ፣ ቀይ፣ ነጭ፣ ጣዝማ ማር የሚባል አለ። እነሱን አውቃለሁ። ነጭ ማር የሚባል አለ፣ ቀይ ማር የሚባል አለ፣ እና ደግሞ የጣዝማ ማር የሚባል አለ። የሆነ ቢጫ ነገር የሚመስል ጣዝማ ማር ማለት ጣዝማ የሚባል ነገር አለ። ጣዝማ ውስጥ ጉርጌ ውስጥ ፈልፍለው ነው እንትን የሚሉት። እና ሶስት አይነት ይመስለኛል የማውቀው፣ ሶስቱ ነው። ያው የአዲስ አበባ ማር ነጭ ነው፣ ያው በብዛት ነጭ ነው። የአዲስ አበባ ማር ነጣ ያለ ማር ነው ማለት ነው። ቀዩ ከምን ይመጣል መሰለ? ያው አባቸው ቀላ ካሉ ዛፎች ቀይ ማር፣ እንደገና እንትን ይሄ ደጋማ የሆነ አካባቢ ላይ ያለ ቀይ ማር ነው። ቢጫው በብዛት ወደ ቆላማ አካባቢ ይገማ፣ ነጭ ማር ማለት ነው። የሚገኘው የጣዝማ ማር ጣዝማ ማሮችን የግራር ማር ከብዙ እንትን ይገኛልና ግራር አበባዎች አሉ። ከአበባዎች ነው የሚገኘው። የግራር አበባ አለ። ይሄ ደግሞ አዲስ አበባ ከአዲስ አበባ ነው ብዙ ጊዜ ጥቅምት ምናምን እንትን የሚል እንትን ብለህ ከሆነ ከጥቅምት
የጥቅምት ጊዜ አበባ የሚውጡ አዲያ አበባ ማርን ሊያመነጭ የሚችል ለዛፍ አይነት የተለያዩ አበባ ያላቸው ዛፎች አዲያ አበባ ሌላ ምንድነው ስሙ በብዛት ያው አላቃቸውም ስማቸውን በርግጥ ግን ብዙ አበባ ያላቸው ዛፎች ብዙ ዛፎች ለማር ይጠቅማሉ ጥቅምት ላይ የሚያብቡ አበቦች በብዛት ማለት ነው። እዚያ ካይ ብዙም የለም ግን ያሉ አሁን ንቦች ያገኙትን አበባ የመጠቀም ባህሪ ያላቸው አይመርጡም እዚያው የለም ካለው አንጻር ነው የሚጠቀሙት ብዬ ነው አስበው። የማር አይነቶች ያው እንደሚታወቀው በአገራችን ብዙ አይነት ለማር የሚሆኑ ዛፎች አሉ። ከነዚህ ውስጥም ዶቅማ፣ ገተሜ፣ ግራዋና ቢሳና የሚባሉ ዛፎች አሉ። እነዚህ ሁሉ ለማር ንቦች እንዲቀስሟቸው በጣም ጥሩ ውጤት የሚሰጡ የማር ዛፎች ናቸው። በተጨማሪ ወደ በረሃው አካባቢ የሚገኙ አጣጣ የሚባሉ ሹሃማ ዛፎች አሉ። እነዛም ጥሩ የሆነ ማዓዛ ያላቸው አበባ ስላላቸው ከነዛም ላይ ንቦቹ ይቀስማሉ፣ ጥሩ ማርም ይሰጣሉ። በብዛት ከሌሎች ከሚገኙት ከአበባ ውጪ ማር የሚገኘው በብዛት ከዛፎች ላይ የሚገኝ በጣም መድኃኒት ያላቸው ናቸው። ሌላው የጣዝማ ማር የሚባል አለ። ጣዝማ ማር የሚባለው ንብ ነች። ከንብ ግን በሳይዝ ትለያለች፣ አነስ ያለች ናት። እሷ ደግሞ ምሰራው አፈር ውስጥ ነው ምሰራው። አፈር ውስጥ የምትሰራው ማር እንደ ሌላው ንብ እንደሚሰራው በቀፎ በዘመናዊ ቀፎ በባህላዊ ቀፎ ወይ በእንጨት ውስጥ በሚሰራው አይደለም። ያቺ በአፈር እንደ ሲኒ አድርጋ ነው ምሰራው። በሲኒ ውስጥ የራሷን ማር ትሞላና ከሞላች በኋላ ትደፍነዋለች። ያ በጣም በሚያውቁ በእውቅ በሆኑ ሰዎች ነው የሚወጣው። በአገራችን ማር ጣዝማ ማር በጣም በመድኃኒትነቱ ይታወቃል። ጣዝማ ማር የምትወስደው ከተለያዩ ዛፎች ቀይጣ ስለምትወስድ በመድኃኒትነቱ ይታወቃል። የገቴሜ ማር መድኃኒትነቱ እንዳለ ሆኖ በጣም ነጭ ማር ነው። ነጭ በአብዛኛው በዳቦ ውስጥ ተደርጎ የሚበላ ብዙ ሰፈፍ ነገር የሌለው ነው። የግራዋ ማር ያው መድኃኒት ነው። እሱ ቀይ ማር ነው። በተለይ ወለላው ቢገኝ በጣም መድኃኒት ነው። ፍቱን መድኃኒት ነው። በተለይ ለውጋት ብርድ ምናምን ላለባቸው ሰዎች በጣም ለሳል ላለባቸው መድኃኒት ነው። የዶቅማ ማር ብዙ ለምግብነት ይሆናል። ነጭም ቀይም አለ። የቢሳናው ማር እሱም ያው ነጭም የተቀላቀለ ነው። ወደ ነጭም ወደ ቀይም የሚሄድ ነው ማር ያለው። በአመት ውስጥ አሁን ማምረት ምንችለው ችግኝ በዘንድሮ አመት አሁን ከፍተኛ ምርት አመረትም ያል ነው። በ13000 በቁጥር ደረጃ ማለት ነው 13000 ችግኞችን ብቁ የሆኑ ችግኞችን አመርተናል። የአንድ ችግኝ ዋጋ ከ50 እስከ 60 ባለው እንሸጣለን ብለን ነው በዘንድሮ ዋጋ ያወጣ ነው። ምክንያቱም ችግኞቻችን በጣም ስታንዳርድ የሆነ ስራ ነው እየሰራን ያለ ነው። 13000 ችግኞች ብቁ ናቸው፣ ለተከላ ዝግጁ የሆኑ ችግኞች ናቸው ያሉ። እኛ ዘራችን የተለያዩ የዘር አቅራቢ ድርጅቶች አሉ፣ ከነሱ ጋር ኮንታክት በማድረግ ነው ምናመጣቸው ማለት በሙከራ ደረጃ ሞክረናል። ያው ያየር ንብረቱ ትንሽ ቀዝቀዝ ስለሚል የሚበቅላለ የማይበቅላለ የማይበቅሉትን ችግኞች ከሻሸመኔ ከደብረ ዘይት በትንሽ እድሜያቸው በስድስት ብር በሰባት ብር እስከ አስር ብር ባለው እንደዛ ፍዝርያው ገዝተን በማምጣት እዚህ በመቀየር ነው የምንሰራው። እኔ እንግዲህ በዚህ አረንጓዴ አሻራ ላይ የድርሻዬን ተወጥቻለሁ ብዬ አምናለሁ። ሌላው ህብረተሰብ ደግሞ የድርሻውን እንዲወጣ አረንጓዴ አሻራ ማለት እንግዲህ ለኛው ነው ጥቅሙ። መንግስት በከፍተኛ ሁኔታ ንቅናቄ ፈጥሮ እየሰራ ነው ያለው። ይህ ደግሞ የሚጠቅመው ለራሳችን ለህዝብ ነው የሚጠቅመው። ስለዚህ አረንጓዴ አሻራ በዚሁ ቢቀጥል ተወርቶ ብቻ ባይቀር ደስ ይለኛል በግሌ ማለት ነው። አሁን ሁሉም ሰው ህብረተሰቡ ችግኝ የገዛ የመትከል ባህሉ ጥሩ እየዳበረ ነው የመጣው። ግን ተንከባክቦ ቁም ነገር ላይ የማድረሱ እንትን ግን አሁንም ችግር አለ። ከፍተኛ ስራ መሰራት አለበት። ከተማ ውስጥ የሚተከሉ የዛፍ ዝርያዎች መለየት አለባቸው። ሀገር በቀል ዛፎችን የማስፋፋት ስራ ቢሰራ ደስ ይለኛል እና ችግኝ ተተክሎ አድጎ ማየት በጣም ደስ ይላል። አሁን እኛ ግቢ ውስጥ ከ2009 ጀምሮ የተከልናቸው ዛፎች በዚህ በምታዩት መልኩ በጣም ያምራል። ልክ እኔ የማያቸው እንደ ጓደኛዬም እንደ ልጆቼም ነው የማያቸው። ችግኞቹ ዴይሊ እንከባከባቸዋለሁ፣ ውሃ አጠጣቸዋለሁ፣ ኮተኩታቸዋለሁ፣ የሚፈልጉትን ነገር አሟላላቸዋለሁ። እንደምታያቸው እያደጉ ነው። ነገር ግን አሁን እኛ የምንፈልገው ቋሚ የሆነ ቦታ መንግስት ቢሰጠን እዛ ላይ በበጎ ፍቃድም ሊሆን ይችላል ከመንግስት እንጠይቀው ወይስ ቆሻሻ የሚጣልበት ሊሆን ይችላል ያን ቦታ ቢሰጠና ሰርተን ብናሳይ ከዚህ የተሻለ ስራ ሰርተን ለህዝብ ማስተማር እንፈልጋለን። አሁን እኛ ጋር በዚህ የተለያዩ ሰዎች ያልፋሉ።
ይሄን ቦታ ስለሚያቁት ቆሻሻ መጣያ ስለነበረ ለብዙ ሰው ግንዛቤ ፈጥረናል። የሥራ አይደለም ፈጥሮልናል። ግቢ ያሰሩናል። እንደዚህ ብታረጉልን ይሄ ችግኝ እንደዚህ ሆን ነቅላችሁላ ስጡን የሚሉ አሉ። ማለት ተውቀት የሌላቸው ማለት ነው። ይሄ ችግኝ ቢነቀል ያው አይጸድቅም። ይሄ የሚሰራው እንደዚህ ነው። ለህብረተሰቡ እናስተምራለን። የተለያዩ አሁን በደጅ በተለያዩ ቦታዎች ላይ አሁን አካባቢ ኮምፓውንድ ግቢዎችን ምናምን እናለማለን። ሰርተን ስለምናሳይ ማለት ነው። በልምድ ነው እየሰራን ያለ ነው። ማለት በባለሙያ የተደገፈ ስራ አይደለም የምንሰራው። አሁን ቀጣይ ግን ከተለያዩ የግብርና እንደዚህ ከዛፍ ምርምር ከተለያዩ የእጽዋት ዝርያ የሚመራመሩ ሰዎች ጋር ለመገናኘት ነው ቅድ ያደረግ። ምክንያቱም ስራችንን ከዚህ በተሻለ መልኩ ለማዘመን እንፈልጋለን። እሺ፣ እኔ በመጨረሻ ማለት የምንፈልገው አሁን ከሰኔ ምናምን ጀምሮ እንግዲህ ችግኝ ተከላው ተጀምሯል። እንዳምነው በአንድ ቀን አይደለም የሚተከለው። ያው ወቅታዊ ሁኔታው በህብረት ተሰብስቦ ለመትከል ስለማይመች ሁላችንም የበኩላችን አስተዋጽኦ ብናደርግ ያው አካላዊ ርቀታችንን ጠብቀን ከተማ ውስጥ እንደምታዩት ብዙ ቆሻሻ ጣልባቸው የተቻሉ ቦታዎች አሉ። እነዛን ቦታዎች መንግስት አይተው ቢሰጠን ከዚህ በተሻለ መልኩ ሰርተን ማየት እንፈልጋለን። ለህብረተሰቡ ማስተማር እንፈልጋለን። ጥቅም ብቻ ሳይሆን ማለት ነው። በዛውን ጎን ለጎን ያው ወጣቶች ነን ሁላችንም ራሳችን በኢኮኖሚ ማሳደግ እንፈልጋለን። ያንን ስንፈልግ ደግሞ ሰርተን ነው እንትን ማለት እንፈልገው። ስለዚህ ያ ነገር ነው ትልቁ ችግራችን። አሁን እኛ እዚህ ላይ አሁን በቋሚነት የምንሰራቸው ስራዎች ነገ ጧት ፈራሽ ናቸው። የተለያዩ መዝናኛዎችን ለመስራት ሙከራ እያደረግ ነው ባለን አቅም። ነገር ግን ይሄ የምታዩት ቦታ ባቡር የሚያልፍበት ቦታ ነው። ከላይም ከታችም መኪኖች ያልፋሉ። የመኪና ጭስ በከፍተኛ ሁኔታ ችግኞቻችን እየጎዳብን፣ ላስቲክ እየከለልን የተለያዩ ችግኞችን ጭሱን ሊከላከል የሚችል ችግኝ እየተከል ነው። በታችም በላይ እንደምታዩት ከልለን ነው ያለ ነው እና ነጻ የሆነ ቦታ ከመኪና ጭስ ከተለያዩ በካይ ከሆኑ ነገሮች ነጻ የሆነ ቦታ ብናገኝ ከዚህ በተሻለ መልኩ ሰርተን ማሳየት የሚችል አቅም አለ እና ያ የሚያቻችልን ብለን ነው በመጨረሻ ማለት ይፈልጋል። ፕሮግራማችንን እንደወደዳችሁ ተስፋ እናደርጋለን። በሚቀጥለው ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። ላይክ እና ሰብስክራይብ ማድረግ እንዳትረሱ።